ትባላለሁ። ሌቭል 3 ተማሪ ነኝ። ገና ጀማሪ ተማሪ ነኝና እዚህ ኮሌጅ ያሉ የተለያዩ እንትኖች አሉ፣ ችግሮች አሉ። አንዱ እንደው የምግብ ካፍቴራ ችግር ነው። ያን የምግብ ካፍቴራ ችግር እኛ እሴቶች ጻንሰው ምናምን ይመጣሉ፣ ወልደው ይመጣሉ። ወልደው ለሚመጡ ውጭ ለተካራቱ እንዲኖር ይፈቀዳል። ጻንሰው ለሚመጡ ግን ምንም አይነት ችግር አይረዳ ማለት በሰዓቱ ሊርባቸው ይችላል። በሚርባቸው ሰዓት ደግሞ ምግብ ስለማይገኝ ምግብ ማግኘት አይችልም። ለምሳሌ ምሳ ሰዓት ቁርስና አራት ላይ ያለ፣ ከዛ ውጭ ግን እነሱ ምሳ በሚርባቸው ሰዓት ምሳ በማይፈልጉበት ሰዓት ላይርባቸው ይችላል። እንዴት ይሄዱ ነው ለማለት ትንሽ እንትን ይላል። አንዳንዴ ያው ካደግንበት ከባህል ማንጻት የመናገር ችግር አለብን። ይሄን የመናገር ችግር ደግሞ በጀንደር በጾታ እኩልነት ላይ እንትን ማህበር ተደራጅተን መስራት እንፈልጋለን። አሁን በቅርቡ ምዝገባ ተጀምሯል። ተመዝግበን ጀንደር ክለብ ማለት ነው። እና በዛ ምንድነው ሴቶች መናገር ያቅታቸዋል። ምን ጊዜ ቢሆን ማለት ነው እያወቁት ተነወጡ ለመናገር ያቅታቸዋል። እና የእነሱ ችግር ለመቅረፍ ይሄ ጀንደር ክለብ መቋቋሙ አስፈላጊ ነው። እና በዚህ ተጠናክሮ ቢሄድልን ለማለት ነው። እንዴት ሰክሰስፉል የሆንኩት? ያው ከዚህም ጀምሬ ስማርም ማንም ሰው እንትን በልጦኝ እንዲሄድ አልፈልግም። ምንም ቢሆን ማለት ነው እንዲበልጠኝ አልፈልግም። ይህ ማለት ምንድን ነው? የሆነ ነገር እኔ ቀድሜ ካላወቅኳት ሰው ካወቀ ብዬ እውነት በጣም እናደዳለሁ። ቀበሌ ሂጅ። አሁንም ምንጊዜም 3 ዓመት ሰርቻለሁ። 3 ዓመት ስሰራ ከ1 እስከ 3 ነው መወጣ፣ በደረጃ ነው መወጣ። እና ከዛ የመጣሁበት ዋነኛ እንትኑ ያው ባለኝ የስራ አፈጻጸም ነው። እዚህ መጥቼ ትንሽ የላንጉ ችግር እንትን አለን እንጂ በቃ እኔ የመናገር ችግርም የፕሬዘንቴሽን የማድረግ ችግርም የለብኝም። ብዙ ሴቶች ደግሞ ከእኔ ትንሽ እንትን የሚሏሉ፣ እነሱንም ተስተካክሎ እንዲናገሩ ለማድረግ በዚህ በጀንደር ክለብ ቢቋቋም እና ባለን ጊዜ ተጠቅመን ሴቶችን ለማበረታታት ችግር ያለባቸውን ወንዶች ሆነ ሴቶችን ለማበረታታት እኔ ሙሉ እንትን አለኝ ማለት ነው።